ይህ ከአዲስ አበባ ከተማ አስተዳደር ትምህርት ቢሮ በኤፍኤም 94.7 ትምህርት ሬዲዮ የሚተላለፍላችሁ የሶስተኛ ክፍል የአማርኛ ቋንቋ ትምህርት ነው። የትምህርቱ አዘጋጅ የሬዲዮ ትምህርትና የአጠቃላይ አድማጮች ፕሮግራም ዝግጅት ንዑስ የሥራ ሂደት። የትምህርቱ አቅራቢ አይዳ መሐመድ። እንደምናሉ መምህር። እንደምናላችሁ ተማሪዎች። ተማሪዎች፣ ባለፈው ሳምንት ትምህርታችን ግስና የግስ ምንነት በሚል ርዕስ ግስ ድርጊትንና የመሆን ስሜትን የሚገልጽ ቃላት ግስ ተብሎ ይጠራል። ግሶች ስምን ተከትለው በአርፍተ ነገር ውስጥ እንደሚገኙ፣ ግስ በአርፍተ ነገር መጨረሻ ሲገኝ ማሰሪያ አንቀጽ ይባላል የሚሉትን አይተናል። ተማሪዎች፣ በዛሬው በዝግጅት 18 ትምህርታችን የንግግር ክፍሎች በሚል ርዕስ ትማራላችሁ። ተማሪዎች፣ እስኪ ስለ ንግግር ክፍሎች የምታውቁትን እጃችሁን እያወጣችሁ ለክፍል መምህራችሁ ንገሯቸው። እባክዎ መምህር የተማሪዎቹን መልሶች በማበረታታት ይቀበሏቸው። ተማሪዎች፣ መልሳችሁን ለመምህራችሁ ተናገራችሁ? ጎበዞች፣ በማስከተል ስለ ንግግር ክፍሎች ዘርዘር አድርጌ ነግራችኋለሁ። በጥሞና ተከታተሉ። እባክዎ መምህር በጥሞና እንዲከታተሉ ይርዷቸው። የንግግር ክፍሎች በአምስት ይመደባሉ። እነሱም ስም፣ የስም ገላጭ፣ ግስ፣ ተውሳከ ግስና መስተዋድድ ይባላሉ። ተማሪዎች፣ ለዛሬ ስም፣ የስም ገላጭ፣ ግስና ተውሳከ ግስን አንድ በአንድ እንመለከታለን። በጥሞና እየተከታተላችሁ ነው? መልካም። እስኪ ስም ከሚለውን ጀምር። ስም መጠሪያ የሆነ ማንኛውም ቃል ስም ይባላል። ይህም ስም የሰው፣ የቦታና የሌሎችም ሊሆን ይችላል። ለምሳሌ አዋሽ፣ በሬ፣ መኪና፣ ዛፍ፣ መንገድ የሚሉትን መጥቀስ ይቻላል። የስም ገላጭ የምንለው ደግሞ ከስም በፊትና በኋላ እየገቡ የስሙን አይነት መጠን የሚገልጽ ነው። ይህንንም በምሳሌ እንመልከት። ጎበዙ ልጅ መጣ። ጎበዙ የሚለው ልጁ የሚለውን ስም ይገልጻል። ሌላ ምሳሌ እንመልከት። ጥቁር ቦርሳ ገዛው። ጥቁር የሚለው ቦርሳ የሚለውን ስም ይገልጻል። መልካም። እስኪ እናንተ ደግሞ ሁለት ሁለት ስምና የስም ገላጮችን እጅ በማውጣት ለክፍል መምህራችሁ ንገሯቸው። እባክዎ መምህር መልሶቻቸውን ይቀበሏቸው።
አመሰግናለሁ መምህር። ተማሪዎች ለመምህራችሁ ተናገራችሁ? በጣም ጥሩ። አሁን ደግሞ ስለ ግስና ተውሳከ ግስ በዝርዝር እነግራችኋለሁ። በዝግጅት ቁጥር 17 እንዳየነው ግስ ድርጊትና የመሆን ስሜትን የሚገልጽ ቃል ነው። ተውሳከ ግስ የቦታ የጊዜና የመጠን በመባል ይጠራል። ተማሪዎች የበለጠ ግልጽ እንዲሆንላችሁ በምሳሌ እንመልከት። ንብረት እዚህ ነበር በሚለው አረፍተ ነገር ውስጥ እዚህ የሚለው ቦታን ሲገልጽ ነበር ደግሞ ግስ ነው። አያሌው እየሮጠ ሄደ የሚለው አረፍተ ነገር ስንመለከት ደግሞ እየሮጠ የሚለው ተውሳከ ግስ ሲሆን ሁኔታን ይገልጻል። ሄደ የሚለው ቃል ደግሞ ግስ ነው። ተማሪዎች በየቡድናችሁ ሆናችሁ ቀጥሎ በምነግራችሁ አረፍተ ነገሮች ውስጥ የሚገኙትን ቃላት ስም፣ የስም ገላጭና ግስ የተውሳከ ግስ በማለት ለይታችሁ በደብተራችሁ ላይ ጻፉ። እባክዎ መምህር የምነግሮትን አረፍተ ነገር በጥቁር ሰሌዳ ላይ ይጻፉላቸው። ረጅሙ ሯጭ በፍጥነት መጣ። ጎበዙ ተማሪ ትላንት ተሸለመ። ተማሪዎች ቃላቱን በመለየት መልሱን ጻፋችሁ? መልካም። በየቡድናችሁ የጻፋችሁትን መልስ ከቡድናችሁ አንድ ተማሪ ተነስቶ ለክፍል ተማሪዎች አንብቡላቸው። እባክዎ መምህር ተማሪዎቹን በማበረታታት መልሶቻቸውን ይቀበሏቸው። መልሶቻችሁን ለሌሎች ቡድኖች ተናገራችሁ? ጎበዞች። በመጀመሪያው አረፍተ ነገር ረጅሙ የስም ገላጭ፣ እሯጭ ስም፣ በፍጥነት የሚለው ሁኔታን የሚገልጽ ተውሳከ ግስ፣ እንዲሁም መጣ የሚለው ግስ። በሁለተኛው አረፍተ ነገር ደግሞ ጎበዙ የሚለው የስም ገላጭ፣ ተማሪ የሚለው ስም፣ ትላንት ጊዜን የሚገልጽ ተውሳከ ግስ ሲሆን ተሸለመ የሚለው ደግሞ ግስ መሆኑን ዘርዝራችሁ ከተናገራችሁ ትክክል ናችሁ። ተማሪዎች የዕለቱን ትምህርት ዋና ዋና ሐሳቦች ላስታውሳችሁ፣ በጥሞና ተከታተሉ። የንግግር ክፍሎች በአምስት የሚከፈሉ ሲሆን ስም፣ የስም ገላጭ፣ ግስ፣ ተውሳከ ግስና መስተዋድድ ተብለው እንደሚጠሩ፣ መጠሪያ የሆነው ማንኛውም ቃል ስም እንደሚባል፣ የስም ገላጭ ከስም በፊትና በኋላ በመግባት ስምን የሚገልጽ፣
ግስ የድርጊትና የመሆን ስሜትን የሚገልጽ እንደሆነ ተውሳከ ግስ ግስን በተጨማሪ የሚገልጽ መሆኑን በዝርዝር ተምራችኋል። ተማሪዎች የዕለቱን ትምህርት ከመጠናቀቃችን በፊት ጥያቄዎችን ልጠይቃችሁ። እናንተም እጃችሁን ያወጣችሁ ለክፍል መምህራችሁ ተናገሩ። አባኮ መምህር መልሶቻቸውን ይቀበሏቸው። አንደኛ፣ የንግግር ክፍሎች በአራት ይከፈላሉ። ሀ እውነት፣ ለ ሐሰት። የንግግር ክፍሎች በአራት ይከፈላሉ። ሀ እውነት፣ ለ ሐሰት። መልሱ ሐሰት ብላችሁ ከመለሳችሁ ትክክል ናችሁ። ምክንያቱም የንግግር ክፍሎች በአምስት ስለሚመደቡ ነው። ሁለተኛ፣ የስሞች የቦታና የነገሮች መጠሪያ የሆነ ቃል ምን ይባላል? ሀ ግስ፣ ለ ስም፣ ሐመረዋ የስም ገላጭ፣ መ ተውሳከ ግስ። የስሞች የቦታና የነገሮች መጠሪያ የሆነ ቃል ምን ይባላል? ሀ ግስ፣ ለ ስም፣ ሐመረዋ የስም ገላጭ፣ መ ተውሳከ ግስ። ተማሪዎች መልሱ ለ ስም ብላችሁ ከመለሳችሁ ትክክል ናችሁ። ሶስተኛ፣ በአርፍተ ነገር ውስጥ ቦታን፣ ሁኔታንና ጊዜን የሚገልጽ ቃል ምን ይባላል? ሀ ግስ፣ ለ የስም ገላጭ፣ ሐመረውሃ ተውሳከ ግስ፣ መ ስም። በአርፍተ ነገር ውስጥ ቦታን፣ ሁኔታንና ጊዜን የሚገልጽ ቃል ምን ይባላል? ሀ ግስ፣ ለ የስም ገላጭ፣ ሐመረውሃ ተውሳከ ግስ፣ መ ስም። ሐመረውሃ ተውሳከ ግስ ብላችሁ ከመለሳችሁ ትክክል ናችሁ። አራተኛ፣ አምስቱ የንግግር ክፍሎች የሚባሉት ስማቸውን ተናገሩ። አምስቱ የንግግር ክፍሎች የሚባሉት ስማቸውን ተናገሩ። አምስቱ የንግግር ክፍሎች ስም፣ የስም ገላጭ፣ ግስ፣ ተውሳከ ግስና መስተዋድድ ብላችሁ ከመለሳችሁ በትክክል መለሳችኋል። አባኮ መምህር ከሬዲዮ ትምህርቱ በኋላ
ተማሪዎች በግልና በቡድን ስለ አምስቱ የንግግር ክፍሎች እንዲሰሩ የመልመጃ ጥያቄዎችን በመስጠት ያሰራቸው ተማሪዎች የዛሬው የሬዲዮ ዝግጅት 18 የሬዲዮ ትምህርት እዚህ ላይ ይጠናቀቃል። ሳምንት ዋና ቃልና ቅጥያ በሚል ርዕስ የተዘጋጀ ትምህርት ይዤላችሁ ቀርባለሁ። ሳምንት እስከምንገናኝ ደህና ይሁኑ መምህር፣ ደህና ሁኑ ተማሪዎች፣ ደህና ሁኑ።